That's Xavier Hoibesti. Xavier Hoy. Aunt. Ulet. Sost. Sost. Arat. Arat. Amist. Amist. Siddist. Siddist. Sabat. Sabat. Cement. Cement. Ketelo aunt. Aunt. Ulet. Ulet. Sost. Sost. Arat. Arat. Amist. Amist. Siddist. Siddist. Ketelo aunt. Hulet, Hulet, Sost, Sost, Arat, Arat, Amist, Amist, Siddist, Siddist, Sabat, Sabat, Simmin, Simmin, Zatain, Zatain, Asir, Asir, Asrand, Asrand, Simmin Tayo, Siddist Tayo, Asrand Tayo, Sost Tayo, Sost Tayo, Zatain Ayo, Hulet Tayo, Arat Tayo, Hulet Tayo, Sabat Tayo, Zero Ayo, Zero Ayo, Zero Ayo, Zero Ayo, Kedepia, which in a verse? Oh. A cement to Anina cement, Simmin Tamet, Siddist worker. In that affi, Gragatos, in that tejim, Liadergish and Michigude, Tefatro. Batru Zari by Sally, Kazare Bola, be he what is Kalis dress, Saisa Kalish, Mitmochu. Yamisrach Lewatan, Yawatan, Yitafal. Amen. Kenyika Fagina, Lewatan, Yawatan, Yitafal. Lewatan, Yawatan, Yitafal. Digamu, Lewatan, Yawatan, Yitafal. Lewatan, Yawatan, Yitafal. ከባቡሽን ታይቀታለሽ ከባቡሽን አውቃታለሁ ካንቺ ምን ጉዳይ አላችሁ ካንቺ ጋር በጣም እንቀራረባለን ዝምድናም አለ እሷም ውጪ ነው ያለችው እሷም ውጪ ነው ያለችው ውጪ ያለችው አይደለችም ሌላ ከባቡሽን አያታለሁ አዎ ያጎቴ ልጅ ምስት ናት ያባቴ የት ነው ያለችው እሷ ማሬ የት ነው ማሬ ማለት ማሬ ከወሳና ወደ ትንሽ በአምስተኛ ወር ከመጣሽ በኋላ በአምስተኛ ወር 25 ላይ ምን ደግ ታስታውሻለሽ መሬት ገዛ በ270 ሺህ ብር ነው የገዛሽው ያ ቦታ በዛሬ ቀን ባይጸልይ ይሄ ቦታ ከእጅሽ ይወጣል ቅድም ነጋቢ የጠልቻለሁ ነጋ ኃይሌ ነው ስሙ ነጋ ኃይሌ አሁን በዛ ነጋት ነው ያለው አትገናኝም በጣም የገረመኝ አንቺ እሱን በአካል አታውቂውም አንድ ቀን አይቼዋለሁ አንዴ ተሳ ከሁለት ቀን በኋላ ባንቺ ጉዳይ ሊያወራ ቀጥሮ ተይዞ ነው ማየው ቀጥሮ ተይዞ ነው ማየው ምንድን ነው ማየው ከእሱ አንቺ ባጃጅ ገዝተሻል ባጃጅ ገዝተሻል ታርጋውን ታስታውሻለሽ ታርጋ የሌለ ባጃጅ ነው የገዛው ታርጋ እኔ ያለው 39924 ይሆን ታርጋ ያለው 39924 ይሆን ታርጋ ክብር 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 And so yes, I am Jesus. In that you can forget me. Zare yekalo asabi ni yemin na. Yen nesu mekir aisana maisara. Amen. Yen nesu mekir aisana maisara. Maisara. Bazare ke dan chizi bota komeshan inji. Ben nazi ke natugust katero teizwal. Ben nebrati shire. Aung geta ken ne wagau siyasaje ken ne kerun siyasaje. Iyo isto tharga jele metelo. سلاسة زتين زتين حيرت يلا مزالي سلاسة زتين زتين حيرت إيه باجاج كيجيشي وطال بيتش كيجيشي وطال تامرات ينسى بشان كبابوش لانشي زمدنا عالي عالشي بانشي زوريا سبسبا لدرقنا بيتش كيجيشي وطانا باجاجو كيجيشي وطانا تدارش كيجيشي وطانا ديكامش كنتو ليهونا Beka, yet no minoras can meet the Graligavas, Yanchu Halcona Mayo. In the Sue Sipsasi Kamato Ayonege, Alamoke Ziduadana, Bezabota Ayo, Nagan Ayo, Bezabota Ayo, Tamratan Ayo, Bezabota Ayo, Kaboshin Ayot, Bezabota Ayo, Iyasu Munitional, Balavitino, I fell legation, I would dish him, Bajaju Alubusun Yalo. መጀመሪያ በኔ ስም ተገዘ ባጃጁ ታርጋ ስላልወጣ እሱ ወደ ተመላለሰና ወሳና ብዙ መላቅም ወደ ገጠር ከመጣ ቆይ ሰዓት ነው አገሩንም ስለማያውቅ እሱ ተራሮጠና ታርጋን በራሱ መታወቂያ ወጣ
ፓስፖርቴንም የገበበት አንቺ በእጅሽ ያለ ይሄን ጉዜ ሁሉ ሰርተሽ መጥቃን ገዝተሻል ቤቱን ገዝተሽ ይሄን ገዝተሽ አንጉ ደ ሁሉ አልቋል ላልተወሰነ ጊዜ ከሱቀ ለመፈልግሽ ኑሮሽ ከአቅም በላይ ሲሆን ተሾመ ተብሎ የሚጠራው ሰው ያ ሄደሽ ስራ ይስራሽ ነበር ስራ ይስራሽ ነበር ከዛ ማክሰራባ ተባረሻል አንቺን ስራ የለሽም ምንም እኔ ሳይሽ ባንቺ ላይ ገንዘብ አልቋል ስራ ማሰልን ከዚህ በኋላ አልፈልግሽም ያለሽ ነው ኢያሱ ነው ምንሽ አንቺ ታንደለች ነሽ ኢያሱን ቤቱን ትወርሻለሽ ክብር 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 እንከሰማይ ሰማያት ከዙፋኑ ወርዶ የእዳውን ጽፈት በደሙ አዘግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ በጨለማ ላሉት አዲስ ፀሐይ ወጣ ገናናው የኛ ኢየሱስ አጃ ይገኝለት እንደ ሞት አልቀረም ከቶ አለ በሰማያት ማን ይቃወመናል ዛሬ በደሙ ዋጅቶናል ትንሣኤውን እንድናወራ እልልታ ሲ በገና ስተናል እልልታ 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 ክላረጎ ጌታ ጭብጨባ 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 ከሰማይ ሰማያት ከዙፋኑ ወርዶ የእዳውን ጽፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ በጨለማ እሺ ጭብጨባ ገናናው የኛ ኢየሱስ አጃ ይገኝለት እንደ ሞት አልቀረም ከቶ አለ በሰማያት ማን ይቃወመናል ዛሬ በደሙ ዋጅቶናል ሃሌሉያ እዚህ ሁለት ጅን ከፋልግልን በጌታ ለጸልይላችሁ አረ እንዲህ ይሆናል ማንም ከማንም ጋር ቢተባበር ቢመካከር ቢያዩ ምንም ቢያወሩ ምንም ቢያደርጉ እኔ እግዚአብሔር እንዲህ እናገራለሁ እርግጠኛ ሆኜ ነው የምናገረው ዛሬ ማታ እግዚአብሔር መልአክ ቀድሞዋል አሜን መልአኩ ቀድሞዋል ቀድሞዋል እግዚአብሔር ቀድሞዋል ቀድሞዋል ነገሪ ከእጅ አይወጣም አይወጣም የምትወጁ ያንቺ ጉዳይ ከእጅሽ አይወጣም አይወጣም እስኪ ከእኝ ከፈልግና የምወደው የኔ ጉዳይ ከእጅ አይወጣም የምወደው የኔ ነገር ከእጅ አይወጣም ዲገሙና የምወደው የኔ ጉዳይ ከእጅ አይወጣም ብለሽ አለ የምወደው የኔ ነገር ከእጅ አይወጣም አራት ትዳራቹ አይበተንም ንብረቴ አይበተንም ልጆቼ አይሞቱም ጨለማ አገኛችሁም እስኪ ጅን አወዛ ወዝና አይደገም ሃሌሉያ የሰራዊት ጌታ እግዚአብሔር ላንቺ በህይወትሽ እንደዚህ አይነት ቀን ነገም አይመጣም በቃ ህይወትሽ ዛሬ ነው ወደቦታ የሚይዘው አሜን እንኳን ደስ አለሽ አሜን በዛሬ ቀን ናይ ተጋቤ በዛሬ ቀን ባይጸልይ ከባሏ ትለያለች ባዛቶ ከእጇ ይወጣል ቦታው ከእጇ ይወጣል ኑሮ ሁሉ ባዶ ይሆናል እሷ አላወቀችም ከኢትዮጵያ ውጪ ድጋሜ እንዳትደረሱ ሌላ በሽታ መጥቶባታል መጥፎ ጉዴ ነው ማየው ይሄ ጉዴ ሁሉ ዛሬ ባልክ ኑሮ ከዛሬ በኋላ ሞት ነው የምትጠብቀው እንጂ ተስፋ እስከማይኖር ድረስ በሽታም ኑሮሽም ህይወትሽ ባዶ ነበር የሚሆነው ከዛሬ ማታ ጀምሮ ደሞ ነገርሽ እያንዳንዱ ጉዴ ከዛሬ ማታ ጀምሮ አንዱ ካሉ ጋር ይስማማል አንዱ ካንዋ ይስማማ ዘርጋጅ ወደዚህ ለጸልይላችሁ ወይ በኢየሱስም በሰቦች ከዚህ በኋላ ባንተ ምክንያት አይጨነቁ እንጂ ይተሰታለሁ በሰቦች አይጨነቁም አሜን ለጭንቃል ተፈጠርከም አሜን ለአዚያን ተፈጠርከም አሜን እሺ አይሆን በሳንክ አይሆን ታደለች እንዴት ነሽ እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን ንገሪ አንተ ኢያሱ እወድሃለሁ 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 ትወጂያለሽ እወድሃለሁ ግን አሳዝሮሻል በጣም ትወጂያለሽ አዎ ግን በጣም ያስቀየመሽ በጣም ላንቺ ለራስሽ በጆሮሽ እንዲህ ወርድ ወርድ እንዚህ ብሏል እንዲህ ወርድሽ የምትፈልጊ ከሆነ ሌላ ገንዘብ አምጪ ብሎሻል አዎ ደግሞ ሌላ ገንዘብ የለሽም የለሽ ማለት ሌላ ገንዘብ ያለ መሬት ሽጭና አምጪ አለ አካ መረቱን ሸጠሽ አምጪ ነው ምልሽ? ሌላ ብር አለ ገበይ ያን ቦታን ሸጠሽ አምጪ ነው ምልሽ? አዎ ምገም ነው ምጀባና የምስታ አከይቶ ፈደለንኩ አሁን በጆ ገንዘብ አልቋል ባጃጅ ወንስ ዞሯል የቀረው ቦታ ጉዳይ ብቻ ነው ቶሎ ሸጠሽ አምጪ ቦታውን ብትሰጥ እንኳን ሱሽ አይልም ሲያልቅ አብሮ ማሳቡን ይቀይራል
بيجزي مسوق جذب يلا تينو يتبلا شينا عون زارين جتا كدموال كوشي أميتا كوشي أميتا لسالي لا تقوي إركتني يا ونينا من ناقرة يا ميت فراي ورسم كده كم أشوف بوتا بعده إجات بوتا أمي حال وقت أسيكني كده فرقنا كده كم كوبت كده كم كوبت كده فاوبت كده فاوبت كقوي يوبت كقوي يوبت كذا هيوت كذا هيوت كذا بيزنس كذا بيزنس كذا تدار كذا هاجر كذا هاجر بعده إج بعده إج في يسوع سمرسي في يسوع سمر حال وقت أم بسانيك حال وقت يا جندزي يسوع أنت مياس فراراش أطول جبرونا هاي دلنا دي يا جني دي نماكو أنا كسرق بزوج ما ياجي كونجو كونجو لجوج كونجو كونجو لجوج كونجو كونجو لجوج كونجو كونجو لجوج خنليش بس إناتي إناتي ينن دستا ساتي ينن دستا ساتي أتموجين مني نبيتش أنتي أببتش أنتم تقول جلش لجيلة ما يدلم إسون تقول دلش Hallelujah. Because it's a song, South Africa. But South Africa, you want to mention photo iso, onkai beti wasdo, yas the gumus of watch natchum. When the miss, because South Africa, Tamon emeta, Simeta Abdul, Aunt Tamon Yalo, Simu de Gavano, Afrishal Gita. Cover, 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 cover. Under fasasa, mascara tadia, you have tapase, Zaritesama, and get a negative, catch a cono to goodness, Yaman, little Taweta, so hallelujah. Allegata, in Nazi who let so watch, but when the Michelin has the go, digimt. لذت میت آنچه که زیت هنست از که وندمیش که از که میتیجی درس سل اونت وندمیش تفاوسو تاگه نیالش. لگتا چم چم آلن تا کم ریال نو نسیگه تا کم فیاد. لبی زن لبی باند زن. Hallelujah. Kocho wala siyande. Zergu jachung wala zi. Liza li la chuk? Liza li la chuk we? Teliko dingay tenka bale loan. Amen. Kei woti tenka bale loan. Amen. Kati tari tenka bale loan. Amen. Kei rai tenka bale loan. Isi jina waza wazana teliko dingay tenka bale loan. Dinka. Diga muna teliko dingay tenka bale loan. Dinka. Dinka. Iyesus geta nao. Kei nanta wuzare ke bizo chachu.
ብዙ በሰዎች ዛጋያሉ አንድ አንተ እዚህ ቤት መጣሃል ዛሬ ባንተ ወኛ መሰለፈ ፈልጋለሁ በመክንያትሽ ወንጌል ይሰበካል አሜን በመክንያትሽ በሰዎች ይፈወሳሉ አንተ ያለ ሞትን ሀዘን አይሆንም እሱ ከፈርግና እኔ ያለ በእኛ ቤት ሞት አይሆንም በሰን እኔ ያለ በእኛ ቤት ሞት አይሆንም ድገሙና እኔ ያለ በእኛ ቤት ኪሳራ አይሆንም በሰን እኔ ያለ በእኛ ቤት ኪሳራ አይሆንም ድገሙና እኔ ያለ በእኛ ቤት ሀዘን አይሆንም በሰን እኔ ያለ በእኛ ቤት ሀዘን አይሆንም ንጸልይላችሁ ከዚህ ወተስ ከመቴ ልጆችስ ተፈውሷል እናትሽ ተፈውሳለች አባቱ ይፈወሳል እናቱ ይሰረዛል ታሪካቱ ይቀየራል እግዚአብሔር በቅርብ ጊዜ ውስጥ እጅ ባፍ ያስጭናቸዋል ሃሌሉያ ናይ ሰላም በስቲ ጸግሽ ከተፈጠረች በኋላ ለመጀመሪያ ጊዜ በእንደዚህ ጉባኤ ውስጥ መግባቷ ነው አሁን ሷ ለዛ ነው እሷ እንደዚህ አለመደች አብቆ ዛሬ ገብታ ዛሬ እንደዚህ ጉዳይ ሆኗል ለመጀመሪያ ጊዜ ግቢ ገብታ እንደዚህ ሆኗል ይኸው በጌታ ፊት ሁለት ከመጣ አምልካ ቢኖሮ እንደዚህ አትሆንም በእርግጥ አሁን እሷ ብትንቀሳቀስም ባትንቀሳቀስም ነግሮ ተሰርቷል አኔ ኩሽ አመጫና አዋ ነው ለአጆይ ቅድሽ አንሷ ሚያጋ ነው ወሶ ኢንቲዮ ለወሶ ኢንቲዮ በማንም ቤት ያልተ የማይደገም ድንቅና ታምራት ባንተ ይጀምራል አሜን በሌላ ሰዎች የማይደገም ድንቅና ታምራት አሜን እንድም አለ ወይ የሚያስብል ትልቅ ነገር ባንቺ ይጀምራል አሜን ባንቺ ይጀምራል ባንቺ ይጀምራል ወደ አንቺ ይመጣል አንሶ ኢየሱስ አይልም ኢየሱስ ዘርጋው አሁን እንደነ መታረጊው ልክ የዛሬ ሳምንት ጤነኛ ወንድምሽን ልክ የዛሬ ሳምንት አንበበችን ልክ የዛሬ ሳምንት ኢያሱንም ነግረሽ አሳምንሽ እሱን ምን ያንቺ ማሳምን አያስፈልግም ትላንትና ሞቆሳን ነበርሽ አሁን ቃል ወጥቷል ሲያገኝ ራሱ እንዲልሻል ይወድሻለሁ ይልሻል ለመጀመሪያ ጊዜ ይሄን ቃል ከሱ ትሰሚያለሽ ለጌታ ጭብጨባ አለታ ከፍል አልከሰርኩ ማላፈርኩ አንተን ብዬ ከሰርኩ ማላፈርኩ የማርያም ልጅ ብዬ ከተላንቱ ይልቅ ብሶን ምስጋናዬ ብሶን ምስጋናዬ ብሶን ጨብጨባዬ ብሶን ጨብጨባ አልከሰርኩ ማላፈርኩ አንተን ብዬ አልከሰርኩ ማላፈርኩ ወንጌል ወንጌል ብዬ ከተላንቱ ይልቅ ብሶን ምስጋናዬ ብሶን ጨብጨባዬ ብሶን ችግሩ መጣና ጠየቀኝ ዛሬም ታመልካለ ወይ አለኝ ሁኔታ መጣና ጠየቀኝ ዛሬም ታመልካለ ወይ አለኝ ገና ዘምራለሁ ለኢየሱስ እጮሃለሁ አመልካለሁ ገና ዘምራለሁ ገና ዘምራለሁ ችግሩ መጣና ጠየቀኝ ዛሬ ታመልካለህ ወይ አለኝ ሁኔታ መጣና ጠየቀኝ ዛሬ ታመልካለሽ ወይ አለኝ አመልካለሁ ገና ዘምራለሁ ለኢየሱስ እጮሃለሁ ያለ ገደብ አመልካለሁ ገና ዘምራለሁ የሰራዊት ጌታ እግዚአብሔር ጣልቃ ባይገባ ኖሮ እቺ ልጅ እንዳንቺ ድልኛ ያለ በተለይ አረብ ሀገር ያለው ኢቶች ሲያሳዝኑ ማይበላ ገንዘብ ነው የሚበላው 8 አመት ድካም አሁን ቆይሶ ከዚህ በኋላ ቆይ እንዳትሄድ እንኳን አትችልም አሁን እሱ አልገባትም እቺ ሰው ከመጸለይ በፊት ሐኪም ቤት ገብታ ብትወጣ ነው የሚገባት ኑሮ ያው ትዳርሽ ተፈወሰ
አካውንትሽ ተፈወሰ አሜን ከእጅሽ ለወጣ ያለው ይሄ ጉዳይ ወደ እጅሽ መጥቷል አሜን ኢያሱ መጥቷል አሜን አባበት ትወልዳለች እናትሽ ትፈወሳለች አባትሽ ይፈወሳል አሜን ደገፋ ነገ ከተፈወሰት እንብቱ ልክ አይደለም እንዴ ጌታ አሳየ በሳውዝ አፍሪካ ሁለት ሰዎችን በሱ ላይ ሰሩ ስራ አሳየ እዛ አሳየ ወንድሞን አሳየ እሷ ሁለቱን አጣቀም ምታውቀው ወንድሞ ነው አለኝ ጌታ ይሄን ካሳየ በኋላ ደገፋን ከዛሬ በኋላ አለኝ ባዶ መቶ አይደለም ባዶ ሆነ አይደለም አንቺ ከዚህ ሲቴጂ ጤነኛ ሆኖ ቁጭ ብሎ ካልጠበቀሽ ይሄ መጣሽ ብሎ ካልጠየቀሽ ይሁንለት ለጌታ ጽምጽባለታ